ያለች ነው ከራሷ ማንደበት እንሰማለን ግን ለ12 አመት የሚያክል የኤችአይቪ ኤርስ በሽተኛ ታማሚ ነበረች ከ12 አመት በኋላ አንተ ጋር መጣች እንደዚህ አልካት ተፈውሰሻል አልካት ሄዳ ስትመረመር የለም ክብር ለጌታ ይታል አረ ጉባኤ ለጌታ ከፍ ይበልልታ بانتال كون كورا كورا وطاحون تلقون ترارا ولو ما غلبتي جي لانتل مزمر تاديه بهازرو مرفز بنا نستانا تقم كيني جيتا سكر من ينباين ما بزي يتالي جبجبالتا املاكي كبرلي لينا من مناشالي يسوس كبرلي عباتي كبرلي يسوس كبرلي لينا من ابقى لسبال بس مول الرسا كم فرس ما تلني بس توبني بس تلقى يقبان قرين ستلواوتو مركوين بطففزو ستملسو عيلن ستادس قلبتين ستابرتو تبارك انجي ليلا من لبلي جيتا يسوس جيتانو ما انو عند سوج او يسوس يبلستي اي عدي سابا دقامونا يسوس يبلستي لسنت عمت نبر ميامش مدانيت موسر كجمركوين كولت شعارة جمر اشي كذابة فيتكن بالبيتي بزيني موتو اشي اني كن بيوت هالو اندامي ورع دلم اربلتا انت قامت اشي اكف كن هيداي ست مرة مرة يلم يلم لكي تامان نو كبر امي امت اسكي تغنى لكو شهون اللي جمجب على تا يسوس كيتانو ماسرجي اللو فوسني اللات ወረቀቱን አጋጣሚ ዛልመጣች ማስረጃ ያለው ፈውስ ኤችአይቪ ኤርስ ማለት በዚህ ሰዓት በየትኛው ማይነት ቴክኖሎጂ መዳኒት አልተገኘለት ማለት ምንድነው የድሜ ማራዘሚያ ነው የሚሰጠው ግን ደግሞ አንድ እግዚአብሔር ሰው አለ የድሜ ማራዘሚያ የሚሰጥ ቅባት ያለው ሳይሆን የሚፈውስ ቅባት ያለበት ኢየሱስ ጌታ ነው መጣች እንደዚህ ያለች በጣም ነው እግዚአብሔር ሰው አባታችንን መጥቼ ስመጣ አቀፈኛለች ሄድኩኝ ሲያዩኝ ፊትሽ ተለውጧል አሉኝ ሄጄ ስመረመር ያ ሁሉ በሽታ ከኔ ላይ ጀለም ኢየሱስ ጌታ ነው ለኔ ብቻ አይደለም የሆነው ነው የምትለኝ ልጄ በከባድ ሱስ ተይዞ የሚሰራውን ስራ አቁሞ ነበር በጣም ጨነቀ ነበር እግዚአብሔር ሰው እንደዚህ ያለኝ ልጅሽን ትወርሻለሽ አለኝ በሚያስገርም ሁኔታ አሁን ልጄ ወደኔ መጥቷል ሱስ የለም ስራውን በስራት እየሰራ ነው ያለች ነው ጌታን አክብሩላት በእግዚአብሔር ፊት እናገራለሁ እኔ አገልጋይ ነኝ ምንም የሚያሳፍረኝ የለም እግዚአብሔርን ሳገለግል ለረጅም አመት ሁሉ ስራዬን ጥዬ እንደገና ሰራተኛ ገባሁ ተቀጥሬ ለምን ምድረ በዳውን አቋለሁ ያገልጋይ አባታጣን በኢትዮጵያ ምድር አባታ ጠፋ ላገልጋይ ዛሬ ግን ዘመን መጣ ኢየስ ለጌታ እስቲ አጨብጭቡ እኔ ነኝ የማቀው እግዚአብሔርን ጆሹዋን ስናይ እግዚአብሔርን በመድራችን ይያልን ጮህን በሁሉ አገልጋይ ተቀብቶ ስናይ አለምባል ዛሬ ግን ሲሰጠ መቀበል አቃተን ምህረት ያድርግልን ወገኖቼ የእንባችንን ፍሬ መቀበል ያቃተን ሰዎች ነን ዛሬ ግን ላለው እኔ አባቱ ነኝ በእግዚአብሔር ሰው ፊት ለምንሃለሁ አባት እንድትሆነኝ ማገልገል ፈልጋለሁ አልጠገብኩም ገና ነው አልተጀመረም እሱ ላይ የሚታየው ቅባት ገና ነው እግዚአብሔር ከተናገረኝ እኔ ጥቂት አልሆነም ገና ነው በእውነት ነግራችኋለሁ ገና ነው በምድር ላይ የሚነሱ እንደ አየር የሚበሩ ነፍሳትን የሚጥሉ ነቢያቶች አሉን መቀበል አቅቶን ግን ደብቀን ይዘናቸዋል የነቢያት ገዳዮች አንሁን ያዋርያት ገዳዮች አንሁን ወገኖቼ እግዚአብሔርን እንስማው ደግሞ እንታዘዘው ከ1997 ዓመተ ምህረት ጀምሮ አንተ ጋር ስኪመጣበት ድረስ የኤችአይቪ ኤርስ በሽተኛ ታማሚ ነበር
2016 የመጨመር አመታችን ታማሚ ነበር ከተማ የሚያቀው ሀገር የሚያቀው ቤተሰብ የሚያቀው ዶክተሮች የሚያቁት አንተ ጋር መጣ እንደዚህ ያልከው ተፈውሳህል አልከው ሄዶ ሲመረመር ጀለም ታገብሪ ሁሉ እንደገና ክብር ጌትዬ ክብር አባባ አላፌ ዛሬ ግራ ይጋባ አረካ ያለ ይማነነቴ ላንተ ስዘምር የታል የታል ጀብጨባ እኔማ ሳሰላሰለው እኔማ እዚህ ለመድረሴ እኔማ ባንተ ብርታት እንጂ እኔማ አይደለም በራሴ እኔማ ሳሰላሰለው እኔማ እዚህ ለመድረሴ እኔማ ባንተ ብርታት እንጂ እኔማ አይደለም በራሴ ክብር ጌትዬ ክብር አባባ አላፌ ዛሬ ኢየሱስ ጌታ ነው ሲጃችሁን ከፍ አድርጉና ድንቁ ኢየሱስ ድንቅ ያደርጋል በሉስቲ ከዚህ በላይ ማለት ትችላላችሁ ጮሃችሁ ድንቁ ኢየሱስ ድንቅ ያደርጋል በሉስቲ ጌታ ያክብራችሁ ቁጭ በሉ ከስንት አመት ምረት ጀምሮ 1997 ጀምሮ ያው ልበሽተኛ ነኝ በሽተኛ ነበር የእግዚአብሔር ሰው ጋር መጣ የእግዚአብሔር ሰው 2009 መጣሁኝ ክንታሮት በሽታ ደሞ ተጨማሪ አመት ከስድስት ወር ከተኛው በኋላ መጣሁኝ በጉባኤ እንደዚህ የጸለየ ላገኘው አልቻልኩም ግን እዛው አደርነና ለሁለት ቀን ለሶስት ቀን ኮንፈረንስ ነበር አደርነ ተኝቼ ያለ እንዲህ አይነት አከባቢ ጎፋ ቸርች ነው ተኝቼ ያለ ቁም እስኪ ይለኝና ዘንዶ ውጣ ሲል ተስፈንጥሬ ወደዛ ወድቃለሁ በህልሜ ነው ሰወድቅ በቃ ዛሬ ጌታ አገኘኛልኩ ከዛ በኋላ በጣም ያሰቃየኝ ነበርና ባለቤቴ ጋር ነው የመጣሁት ገስታውስ ገባው እዛ ጓደኞችን ጽፌ ይዤ ነበር የጓደኞችን ስም ጣራ ከዛ በኋላ ተፈውሳል አለኝ ትንሽ የክንታሮች ችግር አለ ነብይ በዚህ ነገር ላይ በጣም ስቃያለኝና ሽታ ሁሉ አለው በጣም ስቃያለሁ አሁን በዚህ ውሃ ታጠባለኝ ታጠብኩኝ እስካሁን ድረስ ክንታሮት የሚባል የለም HIV የለም ጌታን ቆማቹ አክብሩ ለጥቲ ለጌታ ክብር ሰይ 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 ኦ ለፍሬ ጸና ጸና አራቱ ላይ ጸና በኢየሱስ ላይ ጸና በውቴ ላይ ጸና ልቤ ጸና ጸና በኢየሱስ ላይ ጸና በውቴ ላይ ጸና ኦ ልቤ ጸና ባሌ ቶ ላይ ጸና በኢየሱስ ላይ ጸና በውቴ ጨብጨባ ጨብሩ ለጌታ ይሞታል ብሎ ጠላቴ ጠላቴ አዋጅ ቢያስነገር በኔ ላይ በኔ ላይ አዋጁ እንደሆን አይሰራም አይሰራም አምላኬ ኳለ ከኔ ጋር ከኔ ጋር ልቤ ጸና ጸና በለቱ ላይ ጸና በኢየሱስ ላይ ጸና በውዴ ላይ ጸና ደስ ያለው ለጌታ እልልታ ጭብጨባ የታል ጮኸት እስቴ ኢየሱስ ጌታ ነው ኤችአይቪ ቀል የሆነበት ቤት ካንሰር ቀል የሆነበት ቤት በሽታ ቀል የሆነበት ቤት ለዛ እኮ ነው መጽሐፍ ሲናገር እንደዚህ ይላል ኃይል ብዙ ሲሆን ጠላቶች ሰይጣን ቢዋሽ አይገርምም ኢየሱስ ጌታ ነው አጠገብ ያለውን ገፋርግና ሰይጣን ቢዋሽ አይገርምም በለው አጠገብ ያለውን ገፋርግና እዚህ ቤት በለው በሽታ ይዞ መግባት በለው ይቻላል በለው እያለቀሱ መግባት በለው ይቻላል በለው ከነ ችግር መግባት ይቻላል በለው ድሃ ሆኖ መግባት ይቻላል በለው ይዞ መውጣት ግን ኢየሱስ ያድናል አሁን ኤችአይቪም የለም የለም ኪንታሮቱም የለም የለም አሁን እሺ እግዚአብሔር ይሄንን አድርጎልሃል ትልቅ ነገር ነው በሰው አይምሮ በዶክተር የማይቻል ነው ይሄን ላደረገልህ ጌታ ምን ትላለህ አንተ ገስታውስ ገብተህ ነው ፈውስ የሆነልህ ሁሉ ነገር የተቀበልከው አናኖች ደግሞ ጥግ ጥግ ይዘው በስንፍና መንፈስ የተያዙ ብዙም ያወሩ ሰዎች አሉ
مفوس يجلو بيه هوسبيتالو بيم بوتا يميج يميج أنا كوسا وجه لأن زي سوتش قصاو سندي قبل ولا شرش سندي ما تومي ماله تفلقان هني بقى ين تامرات ما تونديو ولا زي قاب بزالو ممكن يا توم جيت هاي يسوس بمن فسو ازي هلا اجزاير هلا اجزاير هلا يسوس جيتانو يسوس جيتانو يسوس جيتانو